ዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በባለፈው ቪዲዮ ላይ ሰፖርት ላደረጋችሁን በሙሉ ከወዲሁ ምስጋና ማቅረብ ፈልጋለሁ። ዛሬም ደግሞ ይዤላችሁ የቀረብኩት ቀለል ያለ ለየት ያለ ሜካፕ ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረግ እንዳትረሱ። ያላችሁን አስተያየት ኮሜንት ስር ጻፉልኝ። በድጋሚ አመሰግናለሁ። የዛሬ ሞዴል ጃና ትባላለች። በስክሪን ላይ ያለው ኢንስታግራም ነው። አሁን ቅንድቧን በረምብ ሼፑን ያስተካከልኩትኝ ነው። እሷ በጣም ቆንጆና የሚያምር ቅንድብ ነው ያላትኝ። ኦሬዲ ብዛት አለው። ከታች ግን አትቀነደበውም። ለዚህ ደግሞ በጣም ነጣ ያለ ኮንሲለር ነበር የተጠቀምኩትኝ። ግን ያው ከተጠቀምኩ በኋላ ስተቴ ገብቶኛል። ባለፈው ቪዲዮ እንደጠቀስኩላችሁ ከራሳችሁ ቆዳ ጋር የሚመሳሰል ኮንሲለር ብትጠቀሙ ይሻላል። አሁን ደግሞ ፕራይመር ቀባታለሁ። የተጠቀምኩት ኮንሲለር ይሄንን ይመስላል። በሜካፕ ብዙ ልምድ ከሌላችሁ ይሄንን አይነት ኮንሲለር ባትጠቀሙ መርጣለሁ። በተለይ ቅንድባችሁ ስር የአይናችሁ ከቨር ላይ ግን መጠቀም ትችላላችሁ። እንደውም በጣም የአይሻዶውን ከለር ጎልቶ እንዲያሳይ ስለሚያደርግ እኔ ነጣ ያለ ኮንሲለር ነው መጠቀም ወደው። አሁን ግን ቅንድቧ ስር የተጠቀምኩበትኝ ምክንያት አንደኛ እሷ ቅንድቧንም ስለማትቀነደብ በረምብ የቅንድቧን ቅርጽ ጎልቶ እንዲያሳየው ስለፈለኩኝ ነው። እንዲህ ቅርጹን ካስተካከልኩኝ በኋላ በቢዩቲ ብሌንደር በረምብ ብሌንድ አደርግላታለሁ። እንደምታዩት ይሄንን ይመስላል። አሁን ደግሞ በናርስ ኮንሲለር የላይኛውን ሼፕ በረምብ አድርጌ ያስተካክለዋለሁ። ይህ ከለር ኮሬክተር ነው። ምንም አይነት ማዲያት ፊታችሁ ላይ ካለ ዳርክ ማርክ እንዲሸፍንልን ይረዳናል። ከዛ በተጨማሪ አይናችሁ ስር የሚጠቁር ከሆነ እዛ ቦታ ላይ መጠቀም ትችላላችሁ። በተለይ እንደዚህ አይነት ኮንሲለሮች በተለያየ ሼድ ስለሚመጡ እናንተ ግዴታ ቀዩን መጠቀም የለባችሁም። እኔ እስከዛሬ ሞከርኩት ከለር ኮሬክቲንግ ኮንሲለር ይሄ ብቻ ስለሆነ ነው። ወደፊት እንግዲህ ሌላ ከሞከርኩ ነግራችኋለሁ። አሁን በመቀጠል ወደ አይሻዶው ነው የምንሄደው። ዛሬ የመረጥኩት The Magic Mini by JUVIA'S የሚለውን የአይሻዶው ፓሌት ነው። ወደ 16 የተለያዩ ከለሮች አሉትኝ። ከዛ በተጨማሪ የእነሱን ዌብሳይት ዲስክሪፕሽን ባክስ ውስጥ አደርግላችኋለሁ። ሄዳችሁ እዩትኝ። ብላክ ኦንድ ቢዝነስ ነው። እሱ ብቻ ሳይሆን በጣም ኳሊቲ ያለው እቃ ነው የሚሸጡትኝ። ፋውንዴሽን፣ አይሻዶው ፓሌት፣ ሊፕስቲክ በጣም የተለያየ እቃ ይሸጣሉ። እንደገና ደግሞ ሁል ጊዜ ዲል አላቸው። በተለይ በበዓላት ጊዜ 50% ኦፍ 20% ኦፍ ብዙ ዲል ይሰጣሉ። አንዳንድ ጊዜ ደግሞ አይሻዶው ፓሌታቸው ከ10 ብር በታች ነው የሚሸጧቸው፣ ወይም ደግሞ 11 ብር እንደዛ ነገር ነው የሚሸጡት። 11 ብር አልኩኝ ዶላር ማለት ነው። ያው ትረዳላችሁ። አሁን የትራንዚሽን ከለር ይሆናል ብዬ ያሰብኩትን አይኗ ሽፋን ላይ የቀባዋትኝ ነው። በዛ ላይ ደግሞ ወደ ቅንድቧ በረምብ ጠጋ ብዬ ነው እንደምታዩት። ያ ደግሞ አንደኛ ትንሽ ስለሆነ አይኗ በረምብ ጎልቶ እንዲታይ የፈለኩት የአይኗ ፓርት ነው። ከዛ በተጨማሪ ደግሞ የተጠቀምኩት የኮንሲለር አይነት መስመር ሆኖ እንዲታይ ስላልፈለኩኝ ነው። አይሻዶው በምትሰሩበት ጊዜ በተለይ ከትራንዚሽን ከለር በኋላ የምትጠቀሙትን ማንኛውንም ከለር አንድ ስፍራ ላይ መጀመሪያ ታደርጋላችሁ። በረምብ ከለሩን ትቀባዋላችሁ። ከዛም በኋላ በንጹህ ብራሽ ከላይኛው ከትራንዚሽን ከለር ጋር በረምብ ብለንድ ታደርጉታላችሁ። ያለበለዛ ግን እንደ መስመር ቁጭ ስለሚል ያስታውቃል። ደግሞ ሲታይም ያስታውቃል። ብለንድ በረምብ ካልተደረገ ያስታውቃል። ስለዚህ ሰዓታችሁን ወስዳችሁ በረምብ ብለንድ ማድረግ እንዳትረሱ። ከትራንዚሽን ከለሩ ጋር ወይም ሌላ ከለርም ከተጠቀማችሁ በረምብ ብለንዲንጉ ላይ መስራት አለባችሁ።
እንዴ እንደምታዩት ቆንጆ አድርጌ ብለንድ አደርግላታለሁ። እንዳጋጣሚ ሆኖ ከዚህ በኋላ የነበረው አንድ ክሊፕ ካሜራዬ እየቀረጸ አልነበረም። ለዛ ደግሞ በጣም ይቅርታ። ስቴፕ ባይ ስቴፕ እንዳሳያችሁ የምትፈልጉ ከሆነ ኮሜንት ስር ጻፉልኝ። የባለፈው ቪዲዮን ግን ከተመለከታችሁ ስቴፖቹ በጣም ቀላል ናቸው። ያው በቀላሉ ለማስረዳት ያህል ከፊት ለፊት ኮንሲለር ነው ያደረኩላት። ከዛን የመረጥኩትን የሽመር አይነት ከፊት ለፊት ቀብቻታለሁ። ከዛም በኋላ ከሰማያዊው ከለር ጋር በረምብ ብለንድ ነው ያደረኩት። ከዛ ቀጥዬ ከላይ ደግሞ የአይላይነር ግሊደር አይላይነር ነው የቀባዋት። አሁን እያደረኩ ያለሁት ጥቁር አይላይነር እያደረኩላት ነው ከታች ሽፋሽፍቷ አካባቢ። ቀጥዬ ደግሞ ፌክ ላሽ ነው ማደርግላት። እሱን ደግሞ ስክሪን ላይ ተከታተሉ። ፌክ ላሽ ለሰውም ወይም ለራሳችሁን በመታደርጉበት ጊዜ በመጀመሪያ ሜዠር ማድረግ እንዳትረሱ። ምክንያቱም አንዳንድ ፌክ ላሾች ያው ረዘም ይላሉ፣ ከአይናችን ሳይዝ ሊያልፍሉ ይችላል። ለዛ በአይናችሁ ልክ ትቆርጡታላችሁ። ስትቆርጡት አንደኛ ነገር የፌክ ላሹ ከሚረዝምበት ቦታ በኩል መሆን አለበት። ያ ደግሞ አንደኛ ንጥሏ ላሽ በደረጃ ነው የምትመጣው። ደረጃ ስላችሁ ሳይዙን ሳይሆን ለምሳሌ እንደምትመለከቱት ከፊት ለፊት አጠር ያለ ነው፣ ከዛን እየረዘመ ነው የሚመጣው። ያንን ደረጃ ላለማበላሸት በጥግ በኩል ነው መቁረጥ ያለባችሁ ወይም በሚረዝመው በኩል። ዛሬ የመረጥኩት የሚላኒ ፋውንዴሽን ፕላስ ኮንሲለር የሚለው ነው። እንግዲህ ሁለት ነገር በአንድ እቃ ሰጥተውናል። ለዋጋው በጣም ኳሊቲ ያለው እቃ ነው ብዬ ነው ማስበው። ከድራግ ስቶር ኤኒ ድራግ ስቶር ማግኘት ትችላላችሁ። ይሄኛውን ፋውንዴሽን የመረጥኩበት ምክንያት አንደኛ በጣም ፉል ከቨሬጅ ስላለው ለብዙ ክላይንቶች የምጠቀመው ይሄኛውንና የሬቮሉሽነሪ ከለር ስቴይ የሚለውን ፋውንዴሽን ነው። ያንን ደግሞ በሌላ ቪዲዮ ያሳያችኋለሁ። ይሄኛውን ግን ፋውንዴሽን ተጠቅማችሁ የምታውቁ ከሆነ እስቲ የናንተን አስተያየት ኮሜንት ስር ጻፉልኝ። ፋውንዴሽን ብለንድ ስታደርጉ አንገት ስር እንዳትረሱ፣ ጆሮ አካባቢ እንዲሁም ግንባራችሁ ጋር በደንብ ብለንድ ማድረግ አለባችሁ። አሁን እንግዲህ ይሄው እንደምታዩት ይሄንን ነው የሚመስለው። ቀጥዬ ካንቶር ነው ማደርግላት። ያ ደግሞ የፊቷን ቅርጽ በደንብ ጎልቶ እንዲያሳየው ስለምፈልግ ነው። ከላይ ባደረኩላት ተመሳሳይ የአይሻዶ ከለር አሁን ደግሞ ከታችም አደርግላታለሁ። በዚህ ሰዓት ደግሞ እናንተ ኩል መኳል ትችላላችሁ። የአይሻዶን ከለር ያደረኩበት ምክንያት አይኗን በረምብ ያው ውበቱን እንዲጨምር እንዲያጎላላት ስለፈለኩኝ ነው። እስቲ የዛሬውን የአይሻዶ ሉክ ምን ታስባላችሁ? ምንድነው የወደዳችሁት? ምንድነው ደግሞ ያልወደዳችሁት ነገር የሚለውን ኮሜንት ስር ብትገልጹልኝ በጣም ደስ ይለኛል። ያው የእናንተ አስተያየት ለምሰራቸው ስራዎች በጣም ሞቲቬት ስለሚያደርጉኝ ነው እንደዚህ የምጠይቃችሁ። ያው ሁላችሁም ፌቨራይት ከለር ላይሆን ይችላል። በተለይ አይሻዶ ላይ ስንመጣ አንዳንድ ሰው ቦግ ያለ ነገር ይወዳል፣ አንዳንድ ሰው ደግሞ ሞር ናቹራል ቶን ያለው ላይክ እንደ ብራውን አይነት ወይም ባለፈው የሰራሁትን አይነት አይሻዶ ከለሮች ነው የሚወደው። ግን እስቲ ያላችሁን አስተያየት አሁንም በድጋሚ እንግዲህ ግለጹልኝ። አሁን የቀሩትን ጥቂት ስቴፖች እንግዲህ በስክሪን ላይ እንድትከታተሉ ደግሜ ጋብዛችኋለሁ።
አሁን ደግሞ በስሱ እንደዚህ ሰሪንግ ፓውደር አደርግላታለሁ ሜካፑ ባለበት ቦታ እንዲቀመጥና ሞር ደግሞ ማት ፊኒሽ እንዲኖረው ስለምፈልግ ነው። ከዛን በኋላ አሁን ፓውደሩን አራግፈዋለሁ። ከዛም ቀጥዬ ብራውንዘር አደርግላታለሁ። ያ ደግሞ የራሷን የናቹራል ስኪን ቶን እንዲያመጣ ስለምፈልግ ነው። እንዲሁም ደግሞ በደንብ ካንቶሩን ጎላ ለማድረግ ያህል አሁን ወደ ማለቂያው ደርሰናል። እንዲህ ሃይላይት ካደረኩላት በኋላ ሰሪንግ ስፕሬይ አደርግላታለሁ። ከዛም በኋላ ደግሞ መጨረሻ ላይ ያው ፎቶ ላይ ምን እንደሚመስል ለማሳያችሁ። እስካሁን ስለተከታተላችሁ በጣም አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። በድጋሚ በቀጣይ ቪዲዮ እንግዲህ እስከምንገናኝ መልካም ሳምንት፣ መልካም ጊዜ፣ መልካም ቆይታ። ቻው።